Zareo desa dabdabi ke kantiwa tapal kuma ita satpanyin dabdabi ida suinga na hini ida chifatonya. እስካሁን ግን ለምንድን ነው ወደ ስራ አልተመለሱት? በምን ምክንያት ነው? ያው በገነጥኩት ምክንያት አገደኝም መታገድ አይገባኝም የተናገርኩትን ነገር ይሁን ሁሉም ነገር ትክክል ነው። እኔ አጋጣሚ ነው ሸገር ሬዲዮ ጣቢያ ሲደውልልኝ መረጃ አቅርቦት ባለሙያ እስከሆንኩ ድረስ መረጃ መስጠት ስላለብኝ ትክክለኛውን እዛ እየተሰራ ያለውን ነገር ተናገርኩ። የዛ ጊዜ ወዲያውኑ የተሻለቃቶ ተሻለ የሚባሉት መጥተው ስብሰባ ይደረግ ሸገር ምንድነው ቃል የሰጠሹ ብሎ የክርቱ ያለቃ ሰበሰበና ምንድነው ችግሩ መፍትሄ የለኝም ወይ ለመስጠት እኔ መረጃ አቅርቦ ባለሙያ ችግሩ ስም ሚስተር ነው በዚህ ጉዳይ ላይ ለምንድነው የምትሰጡት አለ። አይ ሚስተርማ ከሆነ እዚህ በአደባባይ የተወራ ነገር በአደባባይ የተሰራ ባለበት ሁኔታ ሚስተር መሆን ስለማይችል እንዳሁንስ በዚሁ አጋጣሚ ዳሚ እንዲጠይቀኝ እንትራለሁ። ማንኛውም ጋዜጠኛ ምትጠይቀኝ እናገራለሁ። ምክንያቱም አዲስ አበባ ከተማ ውስጥ ሚስተርሆን መሆን የሌለበት ጉዳይ ነው ብዬ ያው ከሱ ስላለን አሁን በሽኛው ነው ማለት ነው።